አስተዋጽኦ ይኖረዋል ከሚል አንጻር ነው። እንግዲህ ይሄ አሁን የምታዩት ሀውሳዋ ተራራ ይባላል። መንገደኞቹ የምታዋቸው እንግዲህ ገበያ ውለው ወደ ገጠር የሚሄዱ ሰዎች ናቸው። ከዛም ደግሞ እዛው አካባቢ የሚኖሩት ህጻናትና ተማሪዎች አብሮ ይቀርባሉ ማለት ነው። ቃና ዘገሊላ ደግሞ የምታዩት ሆቴሉ ይኸውና አባ ደሳለኝ መርጌታ ገና መጀመሪያ መንደር ሳይሰራ የቆረቆሩት ነው። ሆቴሉ በወቅቱ ጥሩ ሆቴል የሚባል ነው የነበረው ነው። አሁን እንግዲህ ጎስቆልቆል ብለዋል። እንግዲህ ከሱ የበለጠ ቤት ስለመጣ አሁን እንግዲህ ደካማ ቤት ትመስላለች ማለት ነው። የመጀመሪያዋ ቤት ከትምህርት ቤቱ ቀጥሎ እች ነበረች። እንግዲህ ቃና ዘገሊላ የምትባለው ታወት ደግሞ እዛው አጠገብ ይታደር የነበረበት ነው። እንግዲህ ከወንዙ ባይሻገር ማለት ከጥርጊያው ባይሻገር ማለት ነው፣ ወደ ስጋ አቅጣጫ ካለው የመስክ ሜዳ ላይ ነበር ታወት የሚውለው እና የሚያድረው ጥምቀት ሲሆን ማለት ነው። በቃ አሁን ይሄ የምታዩት ጉብታ ያው ከሱ ጋር የተያያዘ ይሆናል ማለት ነው። ሀውሳው አካባቢ ነው ይሄ እንግዲህ አሁን የምናየው ያለን ማለት ነው። ይሄ ሀውሳው አካባቢ ነው። ይሄ እንግዲህ ከሀውሳዋ ጉብታ ሆኖ የአደንም አቅጣጫ እና የስባህል አቅጣጫ ያለው ጉብታዎች ያሳያል። ይሄ የምታዩት እንግዲህ መንደሩ ሜዳው ላይ ያለው መንደር ነው። ይሄ ድሮ ያልነበረ ነው። ቼን ነው እንግዲህ ይሄኛው ያደነው ቼን ወደ አድጎሎ አቅጣጫ ወደ ሀሸንጌ የሚሄደው ነው ማለት ነው። ይሄኛው አዲሱ መንደር ከትምህርት ቤቱ ወደ ሰቆጣው መንገድ አቅጣጫ ያለው መንደር ነው። ይሄ የሚታየው ከጋንዶ ወደ መንጨናሪ አቅጣጫ ማለት ነው። ቅድም ያየ ነው እንግዲህ ቃና ዘገሊላ ጎዳና የሚባለው
መሆኑ ነው። ራሱ ትንቢዮ ነው፣ ይሄኛው ክሊኒክ ነው። ይሄ ትንቢዮም እንግዲህ ከኮረም ደቡባዊ ምዕራብ አካባቢ ማለት ነው የሚገኘው። የቻይኑ እንግዲህ ያለፈው እንግዲህ ያያችሁት የሀሸንጌ ሀይቅ መሆኑ ነው። ሀሸንጌ እንግዲህ ከኮረም በስተ ሰሜን በኩል የሚገኝ ሀይቅ ነው። እንግዲህ ከደርግ ዘመን ጀምሮ ያው አሳ መራባት እንደተጀመረ ይነገራል። እንግዲህ ለወደፊትም እንግዲህ በስፋት ቢሰራበት የተሻለ አሳ ማግኘት ይቻላል ማለት ነው። እንግዲህ ከሌ ከሀሸንጌ በአቶሌ አካባቢ ያለ ትምህርት ቤት ነው ይሄ። እንደገና ወደ ኮረም ተመለስን ማለት ነው። ምንጭ ባህሪ አቅጣጫ ያለው የኮረም አቅጣጫ ነው እንግዲህ ይሄኛው የምናየው ምንጭ ባህሪ መሆኑ ነው። እንግዲህ ባህሯ ትንሿ ይሄ እንግዲህ በዚህ በቤተ ክርስቲያን ዙሪያ ያሉ መንደሮች ናቸው እንግዲህ ከርቀት ሲታይ ማለት ነው። ወዲያኛው ደግሞ የዛው የሀዋስ የጨለማ ደር ነው የሀያሉ ተራራ አካባቢ ማለት ነው እንግዲህ የሚታየው። ይሄ እንግዲህ ወደ ጋንዶ የሚወርደው ወንዝ ነው እንግዲህ ከሜዳው ሲታይ ማለት ነው ከላይ ይሄ ሚካኤል የወረደበት ሜዳ ማለት ነው እንግዲህ ከጥጉ ወደ ላይ ወጣች ሜዳው ላይ የወረደበት ቦታ መሆኑ ነው ይሄኛው። በድጋሚ እንግዲህ ልክ ሀሸንጌ ነው አሁን ያየ ነው።